manni hoji auditora olana bulchi samagala finfinne yero ittanu keset jijjira mafidu barbade ilalchison qoda fidatto tafi kore dabbi mana mare bulchi samagala finfinne wolin magala adamat mare gege sajra wajirchi angolapsi dankenna mefkidu gele fachun tajajila auditi sadarka sai gatefi kulkulina qabulachu fakasuma hankinale mulatan furuf hojeta akajiru mana hoji auditora magala finfinne auditora olana kantan obo amante mechalu dubataniru wanna auditor misrabetu በአዋጅ የተሰጠውን ኃላፊነት ለመወጣት ማን ነው ጂኦዲ ተራውላና ኩን አንጎ ለብሲን ከነመፊ ባህቾፍ ደሜ ኦዲቲ መራካን ግዱ ገለፈቱ አጉግፊ ቁልቁልና ኦዲቲ ቡራ ታሲፈቹን ቡልቺንሳ መጋልቻት ተጃጅላ ኦዲቲ ሰደርካሳ የገተከኑን ሰርኒ ፋይናንሲ መጋልቻ ከነፍቶምና ቀቦአካ ተውፊ ጀባቴ ወጀታጅራ አንከናሌ ዮ አርጎአሞ አካሲሬፈሙ ታይሱን ዋን ሰራየ ገሙ ባህታጅራ ኩን ኢትፉፋሲ ወጅርቻ ደንቃሌ ህዱን ሙደታን ዋንጅራኒፍ ጅጅራማ ያደም ፍዱን ካንደደበም ተውስ ኦቦ አመንቴን ካሰኒ ካንጅራን ከመንግስት ሀብትና ንብረት ጉዳይ ጋር የሚያያዙ ክፍተቶችና የሙስና ድርጊቶችን ለማጣራት ዲሞተ ቀበኘ ሞቱማፊ ጎጫ መላመልቱማን ወልቀበታን አደባሶፍ ቃሞለ ሀቃራ ጋፊያካ ኦዲቲ ተውያታን ሲመቹን ቁልቁሌ ሱኒሲ ተጃጅል ለሀቃ ገመከናን አከጅራቱ ቶምሳ ይሰራ እገሙ ታይሳ ቱሬጅራም ተውስ ሁዳሌ ሄዱ መነሆጂ ከና ሙደተን እራከውን ሃንጋ ያኔ ሆጀኔ ረጀቹፍ ገሩ ነመረክሳም የሮይቲያኑ ከሰቲ ተጃጅላ ኦዲቲ ፎየ ቀቡከኑፊ ሆጂቧ ቀበይ ሰራወቹፍ ወጀር ኢሳኒ ቆፒ ተውካሶን ከነስ ምልከሱፍ ቱምሲ ቃማሁንዳ አከበርባችሶስ ሁበጂ ሰኒሩ በቀሩት ስትራቴጂክ አመታት ለከተማው የተሻሉ ስራዎችን ለመስራት የሚያስችሉ የሮ ተርሲ ሞዋታን ሀፈንቲ ኦጂ መጋላ ከነመዳሉ ወጀቹፍ ከሮራ ወጋሸኒ ፊ ኩረኒ ቆፔሱን ካን ኦጂቲ ገለ ሲያተው ካና ምርከኔ ሱፊ ጫሴ ፈመ ወጅርቻ ረዴብን ቆራቹን ገራ ኦጂቲ ሴኖፍ ቆፒ ረተርገምና ካና ሚልከ ሱፊ ማናመሬ መጋላ ፊንፊኔ ደበለቴ ቃሙሊን ቆደ ፍደቶታ ቱምሲ ሳን ታይሱ ቀበን ኦላናዳ